هاي جايز انيت ناچو با انستغرام يفلغاچوتن تياكي تيكو بيرسونال بيزنسم ملسالو بي ستور ارگي نبرنا اولموست 200 300 اكابي تياكيوچن تقبيالو تياكيوچون علايهواچوم كذا تياكيوچو وست ينيتيموچ مرتو يمسلينال 10 منام تياكي ارگتيا يارلهم علايهواچوم تياكيوچو يتينيوچو ايفن بيكينت تدرغو ابرر كانانتغا كل يانبكوت ملسالو معناتنو بزو اوكورد مومنتوش نورت يشلالو گن عارفونال بيسبالو እሺ የመጀመሪያው ጥያቄ ቁመትህ ስንት ነው? በጣም ብዙ ሰዎች ዩቲዩብ ላይ የሚያቆይ ቲክቶክ ላይ የሚያቆይ ሰዎች ቁጭ ብዬ ስለሆነ ቪዲዮ መስራው ባካል ሲያገኙኝ እንዴ ትንሽ እየሰው ነበር የምትመስል የሁሉም ፈርስት ኢምፕሬሽን ደዛ ነውና ቁመቴ ሜትር ከ78 ኦር ከ79 እንደዛ አካባቢ ነኝ ያ ወጥየው ጥያቄ ኢትዮጵያ ውስጥ ዩኒቨርሲቲ ከገባ በኋላ ግን ዲግሪ ሳታገኝ ብታቋርጥ በችሎታ መቀጠር ይቻላል? በጣም ብዙ ዩኒቨርሲቲ ድሮፕ አውት ያደረጉ ልጆችን አቃለሁ። እንደውም ሪሰንትሊ ከኮሚኒቲያችን ውስጥ ኢቭን አንድ ልጅ ያወራ ነበር። ዩኒቨርሲቲ ተማሪ ያለ 3ኛ አመት ላይ ዌብሳይት ዴቨሎፕመንት በራሱ ተምሮ ስራዎችን ማግኘት ጀመረና ቦርስ ከ67 ሺህ ብር ጀነሬት ያደረኩ ነበርና በቃ መቀጠል አልፈለኩም። ከዛ በኋላ ዩኒቨርሲቲ ለቤተሰብ ሳልነግራቸው ድሮፕ አውት አድርጌ ወጣሁ። ዊዝድሮው ሞልቼ እናምን አለኝና እንደዛ አይነት ስቶሪዎች ብዙ ናቸው። ግን ላይክ ያወራን ያለነው በችሎታ ለክ መቀጠር ይቻላል ወይ ከሆነ የሚታይ ታንጀብል የሆነ ችሎታ ያ ማለት ስኪል ካለ ማንንም ሲቪ አይጠይቅም። እኔ ለምሳሌ ራሴን እንደቀጣሪ ሳየው ከዚህ ዩኒቨርሲቲ ነው ግራጁዌት ያደረኩት የሚለው ለኔ ያን ያህል አድም ያደርገው ነገር የለም። ጀስት ይሄ ሰውዬ ስራ መስራት ይችላል የሚለው ነው ማየት የምፈልገውና ድሮፕ አውት አድርጎ ግን ደግሞ በረም ስኪሉን ዴቨሎፕ ካደረገና ኤክስፒሪየንስ በረም ካለው ለክላይንት ማተር የሚያደርግ እሱ ነው። ስፔሻሊ ደግሞ አሁን በዚህ ዘመን ሶስተኛው ጥያቄ ፍቅረኛ አለህ ወይ? በእርግጠኝነት ይሄ እንደሚኖር አውቃለሁ ከጥያቄዎቹ መካከለ መሰላችሁ። ሰዎች ላይክ በተደጋጋሚ ጠይቁኛል እንደዛ አይነት ነገርና ሶሻል ሚዲያ ላይ ሪቪል የማላረጋቸው አንዳንድ ነገሮች አሉ። ለምሳሌ ፍቅር ግንኙነት ከቤተሰብ ጋር ያለኝ ሪሌሽንሺፕ ከዛ ላይክ ከሃይማኖት ከፈጣሪ ጋር ያለኝ ሪሌሽንሺፕ እነዚህን ሪቪል አላደርግም ወይ ስለነሱ ኮንቴንት አልሰራም። ያ የሚሆነበት ምክንያት ለማንም ፕሮቫይድ የሚያደርገው ቫልዩ ስለሌለ ነው። ለማንም አድም የሚያደርገው ነገር የለም። ማንንም ኢንስፓየር ያደርግም ማንንም የሆነ ነገር ህይወቱ ላይ ለውጥ እንዲያመጣ አያግዝም። ስለዚህ እንደዛ ካልሆነ ዩ ኖ ሶሻል ሚዲያ ላይ አምጥቶ ማውራቱ ያን ያህል አስፈላጊ ነገር ነው ብያላስብ። ፕላስ ደግሞ እኔም በራሴ በኤክስፒሪየንስ ብዙ ሶሻል ሚዲያ ላይ ሪቪሌት ተደረጉ ሶሻል ሚዲያ ላይ ኤክስፖዝድ የሆኑ በዛው ልክ ደግሞ ምንድነው ይባለው የሰይጣን ጆሮ ነው ይባለው እንደዛ አይነት ከርስ የተደረጉ ነገሮች አይቻለሁ። እኔም አጋጥሞኛል በራሴ ከፓስት ኤክስፒሪየንስ እና ለኔ በጣም ቅርብ የሆኑ ኢሞሽናሊ ላይክ ዲፕ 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 ዳውን ከኔ ጋር እነዚህ ኮኔክት የሆኑ ነገሮች ፐብሊክሊ አውጥቶ መናገር አልወድም because የሚያመጣውንም ኮንሲኩዌንስ ሜቢ እናንተ ላታውቁት ይችላልላችሁ እኔ ግን የሚያመጣውን ኮንሲኩዌንስ አውቃለሁ። ሶ ከዛ አንጻር እነዚህ አይነት ኮንሴፕቶች ለኔ ታፑ ናቸው። ያ ሶሻል ሚዲያ ላይ አውጥቶ መናገር አልፈልግም ግን ነገሮች ኦፊሻሊ የሚሆኑበት ጊዜ ይኖራል ኦፍ ኮርስ ብዙ ሩግ ጊዜ አይደለም በቅርቡ ግን ኦፊሻሊ ማረጋቸው ነገሮች ይኖራሉ። ያ ስለዚህ የዛኔ ድጋሚ ትገኛላችሁ። ወደ ሶሻል ሚዲያ ማርኬቲንግ ገብተህ የራስን ካምፓኒ እንድትመሰርት ማን አነሳሳህ? ወደ ሶሻል ሚዲያ ማርኬቲንግ ስገባ አክቹሊ ላይክ ማንንም ኢንስፓይሬሽን ወስጄ ነው ማለት አልችልም። ሶሻል ሚዲያ ላይ ዩቲዩብ ላይ ስፔሻሊ ስለዛ ኮንሴፕት ሲወራ ሰማሁኝ መስራት እንደምችል ተሰማኝ። ከዛ በኋላ ሞከርኩት እስጂስ በጊዜው ያገኘሁት ኦፖርቹኒቲ ነው እንጂ የሆነ ሰው ጋይድ አድርጎኝ ኦር የሆነ ሰው ሲሰራው አይቼ ኢንስፓይር የሆንኩት ነገር አለ። ከዛ ግን ከጀመርኩት በኋላ እየሰራው መሃል ላይ ብዙ እንደኔ የሚሰሩ ሰዎችን የውጭ ክሬተሮችን ምናምን ማየት ሲጀምር ሞር ከዚህ በላይ ማደግ እንደምችል ስኬል ማድረግ እንደምችል ሊሰማኝ አርገውኛል እንጂ ኢኒሺያሊ ማንንም ኢንስፓየር አድርጎኝ አይደለም። ለክራሴ በጊዜው ያገኘሁት ኦፖርቹኒቲ ስለነበር ነው የገባሁበት። በህይወት ውስጥ ትልቅ ቦታ የምንሰጠው ነገር ምንድነው? ዋ ይሄኛው ከባድ ነው። ያቱም አንድ ነገር ለይቶ በህይወቴ ትልቅ ቦታ የምሰጠው ይሄ ነው ማለት ይከብዳል። ግን በተቻለ መጠን አሳጥሬ ለመናገር የመጀመሪያው እምነት እምነት ኢን ሴንስ ከሰው ጋር ነው አብረን የምንኖረው ከሰው ጋር ነው አብረን የምንሰራው አብዛኛው ኢንተራክሽናችን ከሰው ጋር ነው። አብሮኝ የሚሰራው ሰው ላይ እምነት እንዲኖር ይፈልጋለሁ። ይሄ እስካሁን በነበረኝ መንገድ ብዙ ብዙ የሆነ የተበላሹ ሪሌሽንሺፖች የተበላሹ የሥራ ግንኙነቶች ላይክ ብዙ ሜስዳፒው ነገሮች ውስጥ እንደገባም አድርጎኝ የነበረው የእምነት ጉዳይ ነውና ለኔ አሁን ላይ ከማንም ጋር ሥራ ለመጀመርም የሆነ ጆርኒ አብሮ ለመሄድም ካሰብኩኝ የመጀመሪያው ፊት ለፊት ማስቀምጠው ነገር በቃ እምነት ነው። ይሄን ሰውዬ አምነዋለሁኝ ወይ ከጀርባ ያገኘው እሱ ነገር ግጠኛ ካልሆንኩ ይበስተቀር ለክ ሙሉ ልብ የሰጠችው ዛ ነገር ውስጥ መግባት አልችልም። እና ይመስለኛል ለኔ አሁን ላይ ትልቅ ቦታ የምሰጠው ነገር እሱ ነው
በኮንሴፕት ደረጃ ማለት ነው። ከዛ ውጪ ቤተሰቤ ለኔ በጣም ትልቅ ቫልዩ አላቸው። በጣም ሁሌም ጸሎትም የማደርገው እኔ አሁን ካለኝ በላይ ማሳካት የምችለው ነገር አሳክቼ ለቤተሰቤ ማድረግ የምችለው ነገር ሁሉ ባደርግ በጣም ደስተኛ ነኝ። ምክንያቱም የተለየ ነገር ተሰጥቶኝ ምናም ስላደኩኝ አይደለም ወይ ለታ ስላለብኝ አይደለም ሲስ የወጣሁበትን ኮሚኒቲ ያሳደገኝ ቤተሰብ መልሼ ፕሮቫይድ ማድረግ ስለምፈልግ ማለት ነው። ሶ እሱ አለ። ሶስተኛው ለኔ ትልቅ ቦታ ያለው ነገር ስራ ነው። አይ ነው በጣም ዊርድ ነው ይሄ ለክላይ መስላችሁ ይችላል፣ ግን ስራ ለኔ በጣም በቃ ረጅም ሰዓት ላደርገው የምችለው ነገር ቢኖር ስራ ነው። ካልሰራሁኝ ሊትራሊ የምሞት ነው ይመስለኝ። ማንንም ሰውም ደግሞ በእንደዚህ አይነት አቲቲዩድ ቢኖር ቢየም ነው ማሰበው። ቢካዝ ሞመንተሙ ነው ገንዘብ ማግኘቱ የሆነ አይነት ነገር ቢልድ ማድረጉ ምናምን አይደለም። ሲስ በቃ መስራቱ በራሱ ደስ የሚል ነገር ነውና ኢቭን ከሰዎች ጋር ራሱ ሃንግ አውት ሳረ ከማይሰራ ሰው ጋር መዋል አልችልም። የማይሰራ የፋሚሊ ሜምበር ካለኝ እሱ ጋር ለበዓል እንኳን ተቀምጬ ደስ አይለኝምና እነዚህ ሶስቱ ነገሮች አሁን ላይ ትልቁ ታስታቸዋለኝ። እሺ ለጥያቄ በግቢ ውስጥ ያለህ ያገኘው ከፍተኛ ብር ምን ያህል ነው? ሶ መጀመሪያ ሶስተኛ አመት ሰከንድ ሴሚስተር ያለው አሁን ደስ አካባቢ ላይ በወር 10000 አካባቢ 10000 15000 ያገኝ ነበር። ከዛ አራተኛ አመት ላይ ሙቭ አውት ሳደርግ እንዲሁ 15000 ነበር። ከዛ ተዚለኛል የሆነ ጊዜ ላይ 35000 ብር አገኘው በወር ማለት ነው። እሱ በቃ የመጀመሪያው ትልቁ ብዬ የማስበው ነገር ነው የመጀመሪያው ነው። ከዛ በኋላ ግን ከዩኒቨርሲቲ ግራጁዌት አድርጌ ስኮታ ድረስ ወይም ደግሞ የራሴን ቢሮ ውስጥ አቋቁም ምናምን ድረስ ግን በወር ከተለያዩ ከመሰራቸው ስራዎች ከአዶችም ከዲጂታል ማርኬቲንግም ከመሰራቸው ግራንድ አክቲቬሽኖችንም በወር እርግጠኛ ሻርፕ የሆነውን ቁጥር ባላቀውም ቢካዝ ትክክለኛውን ፕሮፊት ለማወቅ ብቸገርም ግን ከ150000 ብር በላይ አግኝቻለሁኝ። እሺ ቀጣይ ጥያቄ፣ ከቤትህ ስትወጣ በተለይ ከቤተሰብ ጋር በተያያዘ ምን ችግር አጋጥሞ ነበር? እኔ ከቤት ስወጣ ያለው ኤክስፒሪየንስ ዩኒቨርሲቲ ነው የወጣሁት። ስለዚህ ማንም መቼስ ዩኒቨርሲቲ ሁሉም መርቆ ነው የሚልከን አይደለ? ከዛ በኋላ ነው እነሱ ሳያውቁ ከዩኒቨርሲቲ ሙቭ አድርጌ የወጣሁት። ስለዚህ ቤዚካሊ ወደ ቤት አልተመለስኩም። ከዩኒቨርሲቲ ከወጣሁ በኋላ እኔ ወደ ቤት አልተመለስኩኝም። ስለዚህ እነሱ ከዩኒቨርሲቲ ወጥቼ ውጭ ቤት መከራየቴን አያውቁም። ስለዚህ የነገርኳቸው በደንብ ሴትል አድርጌ ምናምን ውጭ ነው የምኖረው እንደዚህ አይነት ስራ ላይ እንዲህ ነው እየሰራ ያለሁት የምልበት ሌቭል ላይ ስደርስ ስለነበረ ምንም አይነት ቅሬታ የለም። እንደውም ገርማቸው ነበረ። ስወጣም ግን ኖ ጋይስ ቻው በቃ ከዚህ በኋላ ብቻ ነው የምኖረው ምናምን ብዬ ሳይሆን የወጣሁት በዩኒቨርሲቲ ሰበብ ስለሆነ ከዩኒቨርሲቲ ብሬክ ላይም ስሄድ ላገኛቸው ነው የሚሄደው እንጂ ለመኖር አይደለም የሚሄደው፣ ረጅም ጊዜ እዛው ስለማሳለፍ ማለት ነው። እና ለእኔ ስሙዝ ነበረ፣ በዛ በኩል ችግር አልነበረም። ስለዚህ ጀኔሬሽን በተለይ ዲፕሬሽን እና አዲክሽን ምን ትላለህ? ስለዚህ ጀኔሬሽን የኛ ጀኔሬሽን ማለት ነው ጄን ዚ ስፔሻሊ ደግሞ ዲፕሬሽን እና አዲክሽን ላይ አብዛኛው በተለይ ደግሞ አዲስ አበባ ላይ ተወልዶ ያደገ ጥሩ ቤተሰብ ያለው ሀብታም የሚባል ፋሚሊ ያለው ምናምን ሰው በዚህ ነገር ቪክቲም ሲሆን እናየዋለን። ብዙ ቦታዎች ላይ ይጫለው የሆነ ትምህርት ቤት ተማሪዎች ምናምን በቃ ማጨስን እንደ ኩል ነገር ሲመለከቱት የማያጨስ የማርያም ጥራት ነው እስኪባል ድረስ። ከዛ ደግሞ ዲፕረስ የሆኑ ሰዎች አሉ፣ ፒል የሚወስዱ ልጆች አሉ፣ ሱሳይዳል የሆኑ ልጆች አሉ። ይህ ሁሉ ነገር ስመለከተው ትክክለኛ የሆነ ቻሌንጅ፣ ትክክለኛ የሆነ የህይወት ፕሮብለም ማጣት ይመስለኛል። እኔ ለምሳሌ ሳድግ ቤተሰብ እኔም የተለየ ነገር አልሰጠኝም። ለእያንዳንዷ የምጠይቃትን 100 ብር በስነስርዓት እጄ ጠይቄ ነው ተሰጥቶኝ አይደለም ሲወጣ ላይክ ፋዘር ወይም ይህን ያህል ብር ለጓደኞቹ ጋር ኖ፣ እንደዚ አይነት ታሪክ የለም። የሆነ ብር ከፈለግኩኝ ሄጄ ምክንያቱን አስረድቼ ካመነበት ነው የሚሰጠኝ፣ ካልሆነ አይሰጠኝም። በፊትም ቢሆን እንደዛው ነው። ስለዚህ የሆነ ኢዚሊ ያገኘሁት ነገር የለም፣ ኢዚሊ የሰጡኝ ነገር የለም። እያንዳንዷን ነገር አርን ማድረግ ነበረብን። ኢቨን የሆነ ጊዜ ላይ ቤት ውስጥ በቃ ተለምዶ ነበረ የሆነ ቦታ ሂድ፣ የሆነ ቦታ እንደዚህ አይነት ነገር አድር ከተባለ ያቺ ገንዘብ ማገኝባት ሚንስናት ለኔ አደርጋለሁ። ከዛ የሆነች ነገር ይከፈለኛል፣ ደስ ብሎ ይወጣል። እና በእንደዚህ ሲቹዌሽን ውስጥ ነው ያደግኩት። ቤተሰብ የሰጠኝ ሊያበላሸኝ የሚችል ምንም ነገር የለም፣ ትክክለኛ ፕሮብለም ነበረ። ስለዚህ ከወጣው በኋላ ውስጤ የሚቃጠል ሀንገር አለ። ምክንያቱም ከዜሮ ነው የተነሳሁት፣ ከባዶ ነው የወጣሁት። ያየሁት የተለየ ላይፍ ስታይል ጨርሸዋለሁ የሚለው ነገር የለም። እያንዳንዱን ነገር ራሴ አችው ማድረግ፣ እያንዳንዱ ነገር ራሴ እያየሁ መሄድ እፈልጋለሁ። እና እሱ ነገር እድሜ ልኬን እንደ ሞመንተም እኔን ይገፋኛል። አሁን ላይ ግን ምን እየሆነ መጥቷል? አብዛኛው ልጅ ከቤተሰብ ሁሉ ነገር ያገኛል። የሆነ ያህል ሽብር ይሰጠዋል፣ ፋሚሊ መኪና ሊሰጠው ይችላል ምናምን። ትክክለኛ የሆነ ፕሮብለም ፌስ ሳያደርግ ነው የሚያድገው። ለምን ይሰራል ቤተሰብ ገንዘብ የሚሰጠው ከሆነ?
ዩኒቨርሲቲ ሲገባ በቃ ዝንጥ ያለ ጫማ ለብሶ ምናምን በወር የፈለገውን ያህል ብር ተልኮለት ምናምን ይማራል። ከዛ ሲወጣም እንዲሁ ቤተሰብ ሰፖርት ያደርገው ምናምን ይወጣል። የሆነ ጊዜ ላይ ሮያላይዝ አድርጎ በቃ ስራ ፈልጋለሁ ሲል የሆነ ነገር ከፍቶ ብር ይሰጣል። ይሄ ሰውዬ ምንም ፐርፐዝ የለውም፣ ምንም የተለየ ሪስፖንሲቢሊቲ የለውም። የራሱ የሆነ ላይክ በራሱ ዙሪያ ክሬት ያደረጋቸው ስትረሶች የሉበትም፣ የስራ ጫና የለበትም። ስለዚህ ሱሳይዳል ቢሆን አይገርመኝም፣ ዲፕሬሽን ውስጥ ቢገባ አይገርመኝም፣ ሱሰኛ ቢሆን ምንም አይገርመኝም። ትልቁ ፕሮብለም ብዬ የማስበው ይሄ ነው። ብዙ ሰው አሁን ሱሰኛ መሆን ምናምን ሲባል ነው አይ ከጓደኞቹ ጋር እየዋለ ነው ማጨስ እንደ ኩል ስለሚቆጠር ነው ምናምን። ያ እንደዛ ነው፣ ግን እንደዛ ማለት ነገር ውስጥ የገቡት ሪል የሆነ ፕሮብለም የሚታገሉት ነገር ስለሌላቸው ነው እነዛ ሰዎች። ሶ ያ ላይክ የኔ እምነት እዚህ ጀኔሬሽን ላይ እሱ ነው። ስለ ዲፕሬሽን የሚባል ነገር የለም አለላችሁም። እንዳንድሩ ቴት ዲፕሬሽን አለ፣ ሰዎች ዲፕረስድ ይሆናሉ። ላይክ የሆነ ክሪቲካል የሆነ የጤና እክል ነው ወይ እሱን አላውቅም፣ ነው ብዬም አላምንም አክቹዋሊ። ግን ሁሉም ሰው ከዲፕሬሽን መውጣት ይችላል ብዬ አስባለሁ። እኔም የሆነ ጊዜ ላይ የኮቪድ ሰሞን ላይ እንደዚህ ነገር ኤክስፒሪያንስ አድርጌ ስለነበረ ነው ከመሬት ተነስቶ ምንም የማላውቀው ነገር ይደብረኝ ነበረ። ከዛ ግን ቀየርኩት። በቃ መስራት ስጀምር፣ ስፖርት መስራት ስጀምር፣ ዛዛ ተነስቼ መሮጥ፣ መጽሐፍ ማንበብ ምናምናም ስጀምር ሁሉም ነገር እየተቀየረ መጣ። እንትን የሚባል ነገር የለም። ቁጭ ብለህ ስላወራኸው የሆነ ፓስ ታሪክህን ምናምን ስለተናዘዝክ ወደኋላ ሄደህ ቤተሰብ ያሳደረብህን ነገር ምናምን ብታወራው ብትናዘዘው ኦፍኮርስ ይኖረዋል እኮ የራሱ የሆነ ኢምፓክት፣ ግን ያን ያህል ማተር የሚያደርግ ነገር አይደለም። ላይክ እውነተኛ ፕሮብለም ሲኖርብህ፣ እውነተኛ ችግሮች፣ እውነተኛ ኃላፊነት፣ እውነተኛ ሪስፖንሲቢሊቲዎች ሲኖርብህ የዛኔ ምንም ማተር አያደርግም። ማለት ኢማጂን ዲፕረስድ ሆንኩኝ ብሎ ስራ ለመስራት ማለት በጣም ከመጠን በላይ ሰልፊሽ እንደመሆን ነው። ማለት በቃ ደብሮኛል፣ ምንም ነገር መስራት አልፈልግም፣ ለማንም መስጠት አልፈልግም፣ በቃ ገንዘብ መስራት አልፈልግም፣ የሆነ ነገር ላይ አቺቭ ማድረግ አልፈልግም፣ ስ ቁጭ ብዬ መተኛት ፊልም ማየት ነው የምፈልገው። ይሄ ማለት ለራሴም አልሆንም፣ ለቤተሰቦቼም አልሆንም፣ አጠገቤ ላሉትም ሰዎች አልሆንም። በቃ ስ ደብሮኛል በቃ። እና ከሆነ ጊዜ በኋላ እኔ ኢምፕሊመንት ያደረግኩት አንድ ስትራቴጂ አለ። ምንድን ነው? አይደር ፊሊንጉን ትመርጣለህ፣ ካልሆነ ደግሞ ፕሮግረሱን ትመርጣለህ። ብላክ ኤንድ ዋይት ነው። ለምሳሌ ጠዋት ተነስቼ 11 ሰዓት ተኩል ለጂም ተዘጋጅቶ መሄድ ኤቭሪ ሲንግል ዴይ ቻሌንጂንግ ነው። በቃ ኤቭሪ ሲንግል ዴይ ትንሽ ብቆይ አልጋዬ ላይ ምናምን ላለው ጠዋት ብርድ ነው፣ ካልጋ ስወጣ ይገዘግዘኛል ምናምን ነገር። እሱን ኢሞሽን የምፈልገው ከሆነ ጂም ገብቼ የማመጣውን ፕሮግረስ አላገኘውም። ስራም ላይ እንደዛ ነው። በቃ ዛሬ ጫና በዝቶብኛል፣ ስትረግል በዝቶብኛል ምናምን፣ አይምሮ የሚነግሩኝን የሚሰማኝ ስሜቶች ምናምን ከተከተልኩኝ ፕሮግረሱን አላገኘውም። ፕሮግረሱን ማግኘት ከፈለግ ኢሞሽን የጸጥ ማድረግ አለብኝ። ቤዚክሊ በቃ ይሄ ነው ሳይንሱ። ዲፕረስዱኛለው እንደዚህ እንደዛ መብትህ ነው። ኢሞሽንህን ከሆነ የምትከተለው ፕሮግረሱን ግን አታገኘውም። ሁለት ወዶ መሆን አይቻልም። ያ ሰው ይሄ ራሱን የቻለ ሌላ ቶፒክ ነው የሚሆነው፣ ግን የኔ ፐርስፔክቲቭ እነዛ ነው። አብዛኛው የእኛ ትውልድ ዊክ ሆነዋል፣ በተለይ ወንዶች። ማስኩሊኒቲ እንዴት እናመጣለን? ዴቪድ ጎጊንስ እኔ ከምወዳቸው ሰዎች መካከል አንዱ ነው እና ሪሰንትሊ አንድ ፖድካስት ላይ ያዳመጥኩት ነበረ። እንዲህ ይላሉ፣ ኢትስ ኢዚየር ቱ ቢከም ግሬት ናውዴይስ ቢካዝ ኤቭሪባዲ ኢዝ ቢከሚንግ ዊክ አይነት ነገር ነው ኮንሴፕቱ። ሁሉም ሰው ዊክ እየሆነ ስለሆነ ትንሽ ኤፈርት ካሳደርክ በቃ አንተ በጣም ትልቅ ሰው መሆን ትችላለህ አይነት ነገር ነው። እና ከሰማሁት በኋላ ከአይምሮ ይለውጣል እያልቻለም ጠዋት የቅድሙ ምሳሌ ድገምላቸው 12 ሰዓት 11 ሰዓት ተኩል ስነጋ ጨለማ ሆኖ ሁሉም ሰው ተኝቶ ሳይ የሚሰማኝ የሆነ ደስ የሚል ኢጎ አለ። በቃ ኤቭሪባዲ እኮ ተኝቷል፣ አንተ ተነሳ። በጣም ይሄ የምላችሁ ፈልጌ ነው። ከጥሩ ነገር የምናገኘው ዶፓሚን ወይም ደግሞ ራስን ቻሌንጅ ከማድረግ ራስን ከማሻሻል አንድ ስቴፕ ከፍ ከማለት የምናገኘው ዶፓሚን ሞመንተም ይሰጠናል ብዬ ስለማስብ ነው። አሁን ላይ ኦፍኮርስ አብዛኛው ሰው ዊክ እየሆነ መጥቷል፣ ምንም ጥያቄ የለውም። ብዙ ፋክተሮችን መውሰድ እንችላለን። ኑሮ በራሱ ከባድ ነው፣ ስራ እንደሚፈለገው አይገኝም ነው፣ ሀገሪቱ ያለችበት ሲቹዌሽን አለ። ይሄ ሁሉ ነገር ተስፋ መቁረጡ ስለሚያስገባ ወንዱም ቢሆን የሆነ ነገር ለመስራት በቃ ተስፋ ይቆርጣል ባለው ነገር። የሀገሪቱ ኮንዛ ሲቹዌሽን ላይ አንፎርችኔትሊ እኛ እንደዛ ብንልም ግን ሰዎች እዚሁ ሀገር ላይ እየሰሩ እየተለወጡ እያየናቸው እስከሆነ ድረስ የሆነ ሚስ ያደረግ ነገር አለ ማለት ነው። ለአብዛኛው ሰው እንደዛ ነው እና ማስኩሊኒቲ አሁን ላይ በእኔ አመለካከት መጨመር ይቻላልን ብዬ የማስበው ሪስፖንሲቢሊቲ ከመጨመር ነው። ራስ ላይ ኃላፊነቶችን አድ ከማድረግ የስራ ኃላፊነት፣ የቤተሰብ ኃላፊነት ነው። የራሱ ፍቅረኛም ካለው የፍቅረኛ ኃላፊነት፣ ቢልድ የሚያደርገው ቢዝነስ ካለ መስራት የሚፈልገው ነገር ካለ የእሱን ኃላፊነት ያሰበውን ወደፊት የሚመኘውን ላይፍ ስታይል አቺቭ አደርጋለሁ ብሎ ሲያስብ እሱም ራሱን የቻለ ሌላ ሪስፖንሲቢሊቲ ነው። እነዚህ ነገሮች ሲጨማመሩበት ሳይፈልገው በግድ እነዛን ማስኩሊን ትሬቶች ማምጣት ይጀምራል። ቢካዝ ለእኔ ማስኩሊኒቲ ማለት ሪስፖንሲቢሊቲን ተሸክሞ ስትረስን ተቋቁሞ ፕሮቫይድ ማድረግ አቺቭ ማድረግ ስለሆነ ማለት ነው። ሰው አብዛኛው ሰው የሚሰራው ነገር ቢያገኝና እውነተኛ የሚያስጨንቀው ነገር የሚታገለት ነገር ቢኖር በአንድ ጊዜ ማስኩሊኒቲው መጨመር ይችላል ብዬ አስባለሁ።
SMME በደንብ እየሰራ ከሆነ ለምን ኮርስ ትሰጣለህ? Why do you create competition on yourself? Okay. አይ ጥያቄ ከዚህ እንደ ጠይቄ ነበር። አይዲያው ምንድነው? አንተ የምትሰራውን ነገር ለምን ለሰዎች የምታስተምረው? ለምን ለሰዎች የምትሸጠው? ራስ ላይ ኮምፒቲሽን መፍጠር አይደለም ወይ? አይደር መስራት አትፈልግም ከዛ በኋላ ወይም ደግሞ ለሌላ ሐሳብ አለ ወይም ደግሞ የምትሸጠው ነገር ትክክል አይደለም የሚባል ነገሮች ተነስተው ከዚህም በፊት አውርቼበት የነበረ ጥያቄ ነውና ስለተነሳ ደስ ብሎኛል ስለመናገር። የመጀመሪያው ነገር እኔ ስለሰራሁት ሁሉንም ኢትዮጵያ ውስጥ ያለ በሚሊየን የሚቆጠሩ ስሞል እና ሚዲየም ኢንተርፕራይዞች በኔ ሶሻል ሚዲያ ማርኬቲንግ ኤጀንሲ አድሬስ አደረጋቸዋለሁ ማለት አይደለም። አንደኛ ነገር እሱ ነው። ሁለተኛው ማንንም ሰው ወደዚህ ማርኬት ቢመጣ ማርኬቱን ያለማምደዋል እኔንም ተጠቃሚ ያደርገኛል እንጂ እኔን ከገበያ አስወጣኝ። ምክንያቱም እኛ ስትራግል የምናደርገው ክላይንቶችን ኮንቪንስ ማድረግ ላይ ነው። ስኳር ይጣፍጣል ብሎ ስኳርን አስቀምሶ ከዛ ስኳር መሸጥ ላይ ነው ያለነው። አሁን አብዛኛው ሶ ቫልዩን አንደርስታንድ ስለማያደርገው ማለት ነው። እኔ ያስተማርኳቸው ልጆች ወደ ማርኬቱ ቢገቡ እነሱ ማርኬቱን በደንብ ትሬን ያደርጉታል ነው። ከዛኛ ደግሞ የተሻለ ሰርቪስ ፕሮቫይድ ማድረግ ስለምንችል እኛ ተቀብለን እነሱን ሰዎች ሰርቭ እናደርጋቸዋለን ማለት ነው። ዊን ዊን ነው ሲቹዌሽኑ። የትኛውን ማርኬት የሚሰራው በዚህ መንገድ ነው። መርካቶ እንዴት ተደረደረ? ጎን ለጎን ማአት መጋረጃ ቤት ሆኖ ሁሉም ባንዴ ይሰራሉ። ለብቻው ተገንጥሎ ሌላ ቦታ ያለ መጋረጃ ቤት እንደነሱ አፍታም አይደለም። የለመደ ገበያ ላይ ሰርቪስ ማለት ነውና አንደኛ ገበያውም እንዲለምድ ከማድረግ ፍላጎት የመጨ ነው። ሶስተኛው ፖይንት እኔ ጄኒዩንሊ ማስተማር ወዳለሁ። ለክሰሰራው በጣም የሚያስደስተኝ ነገር ማስተማር ነው። ሌክቸር መስጠት፣ ሴሚናሮች መስጠት በጣም ነው የምወደው። ስፒኪንግ ኦፍ ሴሚናር በዚህ ሳምንት ይሄ ቪዲዮ አልፎ ይሁን ቀርም ይሁን የሚወጣ አላቅም፣ ግን በዚህ ሳምንት ሌላ ፍሪ ሴሚናር አለን ሜክሲኮ ክሬቲቭ ሀብ ባለፈው አይነት ቀድሞ ከወጣ እንዳያልፋችሁ። እነሱ ነገሮች ማድረግ በጣም ነው የምወደው። በቃ ከበፊቱም ቢሆን ያለኝ የኔ ላይክ ፓሽኔም ፕላኔም ትልቁ ጎሌም የነበረው ኢዱኬሽን ላይ መስራት ነው። እኔም አስተምራለሁ፣ ያስተምሩ ሰዎችን ስኪሉ ያላቸው ኤክስፒሪየንሱ ያላቸውን ሰዎች ወደ አንድ ማምጣት ነው። እና ሰው ከነዚህ አንጻር ስትመለከቱት የኔ ኮርስ መሸጥ ዊን ዊን ሲቹዌሽን ነው። እኔም አሸናፊ ነኝ፣ የሚማረውም ሰው አሸናፊ ነው። ከዛ አንጻር ነው ግን እኔ ሶሻል ሚዲያ ማርኬቲንግን ብቻ አለ የሚሸጥ ፕላኑ። እግዚአብሔር ከፈቀደ ሌሎች ነገሮችንም በመሀል እያስገቡ ትልቅ ነገር ቢልድ የማድረግ ፕላን ነው ያለኝ። እሱን ወደፊት ይሄን የምናየው ይሆናል። ጥያቄያቸው የተመለሰ ይመስለኛል። Do you encourage የሴትን መስራት? What do you say about feminist? Oh my god. ሊያጣሉኝ ነው። አዎ ሊያጣሉኝ ነው። ይሄ ቪዲዮ ላይክ ክሮፕ ተደርጎ ቲክቶክ ላይ እንደሚለቀቅ አሁን እያየሁት ነው። ፌሚኒስቶች አይወዱኝም። የመጀመሪያው ነገር ፌሚኒስቶች አይወዱኝም። ምክንያቱም ፌሚኒስት ነን የሚሉ ሰዎች ፌሚኒስት ናቸው ብዬ ስለማላስብ ውመን ኤምፓወርመንት ኢቨን እነሱ የሚኖሩታል ብዬ ስለማላስብ እና ፌሚኒስት አይደላቸውም ስለምላቸው እንትን ይሉኛል። አሁን እንደዚህ አይነት ቶፒክ ማንሳት አሁን ላይ በተለይ በእኛ ጀኔሬሽን የሆነ የሚፈራ ነገር ነው። ወንዱ ራሱ እየፈራ መጥቷል ይሄን ነገር፣ ምክንያቱም በጣም ነው የሚንጫጩት። ላይክ ብዙ ናቸው ምናምን፣ ሴቶቹን ኢንስፓየር እያደረጓቸው ነው። ኢቨን በዙሪያ ያሉ ሴቶች ሁላ ዋት ዱ ዩ ሚን ሊሉኝ ይችላሉ። ግን ዋቴቨር ሪስክ ልወስደዋለሁ። ሰው የእኔ ሀሳብ ሴት ልጅ መስራት አለበት ወይ? መስራት አለባት። ከዚህን ጀምር የመጀመሪያው ነገር በጣም በጣም ትራዲሽናል ወንድ ነኝ። ትራዲሽናል ወንድ ስላችሁ ቤት ውስጥ የሴትና የወንድ ድርሻ ለይቶ የሚኖር አይነት ሰው ነኝ ማለት ኖ፣ አንቺ እንደዚህ ነሽ እንደዚህ ነኝ ከማለት አንጻር አይደለም። በቃ ተፈጥሯችን በሚያስገድደን መልኩ ሁሉም ነገር እንዲለይ ይፈልጋሉ። እና ያን ማድረጌ ግን ሴት ልጅ ሰራተኛ እንድትሆን ቤት ተቀምጣ እንድትውል ይፈልጋለሁ ማለት አይደለም። ሴት ልጅ መስራት አለባት። ከምን አንግል ነው መስራት ያለባት? መስራት ሲባል ተውት፣ ገንዘብ ማግኘቱ እኮ ተጨማሪ ነገር ነው። ወንዱን በኑሮ ማገዙ ላይክ ፋሚሊ ላይ የተወሰነ ሪስፖንሲቢሊቲ መጨመሩ እኮ ተጨማሪ ነገር ነው። ግን አትሊስት ወጥታ ስራን ማየት፣ ገንዘብን ሜክ ማድረግ፣ ስትረግልን አይምሯ መስራት መጨነቅ መቻል አለባት። ተቀምጣ ቤት መዋል የራሱ የሆነ በጣም ብዙ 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 ጉዳቶች አሉት። ስለዚህ ሴት ልጅ መስራት አለባት፣ ገንዘብ ማግኘት አለባት፣ ራሷን ማሻሻል አለባት። ራሷን ስታሻሽል ደግሞ በዛው ልክ አፕሮች የምታደርጋቸውም ሰዎች፣ በዙሪያቸው የምትከባቸውም ወንዶች ራሳቸውን ያሻሻሉ፣ በደንብ የስራ ቫሉ ያላቸው ሰዎች እየሆኑ ይመጣሉ። አብዛኛው ሴት ሌሰይ ቢምቦ ስራ ያቁም በሆነ ሀብታም ወንድ ስልካቸው ይቀየራል፣ የሆነ አርቲፊሻል ነገር ይገዛሉ፣ ከዛ ኢንስታግራማቸው ያድጋል፣ ያኛው ወንድ ይወጣል፣ ያኛው ወንድ ይገባል። ኢማጂን እነዚህ ሴቶች ትዳር ላይ ሲቀመጡ ምንም ፕሮቫይድ የሚያደርጉት የተለየ ነገር የለም። ኢቨን ሴትል የሚያደርጉለት ሰው ራሱ በስነስርዓት ትሪት ያደርጋቸው፣ ኢቨን እንዴት ትሪት መደረግ እንዳለባቸው ራሱ ባውንደሪያቸውን አያስቀምጡም። ምክንያቱም ወጥተው አለም ላይ ትክክለኛውን ስትራግል የስራውን ስትራግል ፌስ ስላላደረጉት ማለት ነው። እኔ ከምታስቡት በላይ ትልቅ ሪስፔክት ያለኝ አሁን ላይ ብቻዋን እየኖረች
ደሞስተኛ ሆና ደሞስተኛ ማትሆን የራሷን ቢዝነስ ይኖራት ራሷን ቴክሪ ያደረገች የቤክሪዋን እየከፈለች ልብሷን ራሷ ገዝታ ምግቧን ራሷ አብስላ የምትኖር ሴት ለሷ በጣም ትልቅ ሪስፔክት ነው ያለኝ በጣም ትልቅ ሪስፔክት ነው ያለኝ ሶ ያ ሴትሽ መስራት አለባት ምንም ጥያቄ የለውም በወር ምን ያህል ገንዘብ ታገኛለህ ገንዘብህን ምን ላይ ነው የምታውለው ኦ ጋድ በወር ምን ያህል ገንዘብ ነው የማገኘው አሁን ላይ ፊክስድ የሆነ ዮር ኢንካም የለኝም አንዳንዴ ያለኝን ገንዘብ በሙሉ እንዲገፍቼ ለክ እንደቁማር ሱና ሲጂ የሚጀምረው ነገር ይኖራል ሊትራሊ ያለኝን ነገርና ቢሆነ ባንክ ላይ ይሄን ያህል ብር አለኝ ብዬ ብራግ የማደርግ ሰው አይደለሁም ብራግ መደረግ ያለበት ነገርም ስላልሆነ ማለት ነው ልክ ነው ይሄን ጥያቄ ለምደት እንደምጠይቅ ስለሚገባይ ነው ብዙ ጊዜ ፍላሽ የሆኑ ነገሮችን አልገዛም ለኪ የሆነ ጫም ሻይን የሚያደርግ ነገር ኢንስታግራም ላይ ፖስት አላደርግም የሆነ ቦታ ሄጄ ተዝናናው ጥሩ ላይፍ እየኖርኩ ነው ምናም ብዬ አላሳይም ስለዚህ ሰዎች ይሄ ልጅ ገንዘብ ያገኘ ነው ገንዘብ ለት ያረጋው ነው የሚል ጥያቄ መነሳቱ አይገርመኝም አሁን ላይ ኢንጆይ ማረጋው ነገር ስላልሆነ ነው ፐርሰናሊ ማለት ገንዘብ ኖሮኝ የሆነ ቦታ ሄጄ መዝናናትን አሁን ላይ መርጠው ነገር አይደለም ከሱ ይልቅ የሆነ ግሪ የሆነ ቃምናምን የሆነ ምንሰራበት ነገር በገዛ ይቀለኛል ከዛ አንፃር ነውና በወር አሁን ላይ ምታቆይ ሰዎች ክሎዝሊ ታቃላችሁ ምን አይነት ነገሮችን ራን እንደማደርግ አራት አምስት ነገሮች ናቸው እጅ ላይ ያሉትና ሁሉም ከኔ ኪስ ናቸው ፈንድ የሚደረጉት እስካሁን ድረስ አንድም ነገር ሲጀምር ገንዘብ ፈንድ የሚያረጋኝ አንድም ግለሰብ የለም ቪሲ አይደለም ቤተሰብ አይደለም ጓደኛ አይደለም ሁሉም ነገር ከራሴ ኪስ ነው ፈንድ የሚደረገው ስለዚህ የሆነ ነገር ላይ ዋናው ኢንካም የማገኝበት ዲጂታል ማርኬቲንግና የመሰራቸው ግራውንድ አክቲቬሽኖች ናቸው ግራውንድ አክቲቬሽን ላይ ለምሳሌ ባለፉት 3 ወራት ብቻ ኦልሞስት ወደ 2 ሚሊዮን የሚጠጋ አይነት ፕሮጀክት ነው ወሰር ነው ያው ከዛ ላይ እንግዲህ ኤክስፔንስ ይኖራል ምናምን ከዛ ተቀናንሶኛ ጋር የሚቀር ነገር ይኖራል ግን እዛ ላይ የምናገኘው ነገር ላይክ ወስጄ ሌላ ቦታ ነው ኢንቨስት ማድረገው ሌላ ቦታ ነው እንጀምርበትና በዛ ምክንያት በወር ይሄን ያህል አገኛለሁ ብዬ የምቆጥርም ሰው አይደለሁኝ ሲስተም የተገኘው ነገር ሌላ ቦታ ላይ ነው ማስቀምጠው ካሽ ፍሎ ነው ያለው ማለት ነው እና ለምን እንደተጠየቁም ስለሚገባይ ነው ይሄ ጥያቄ ሜቢ እስኪ ትንሽ ሴት ላድርግና ከዛ ከያንዳንዱ ፕሮጀክት ላይ ምን ያህል እንደማገኝ ነግራችኋለሁ ከዲጂታል ማርኬቲንግ ኤጀንሲ ላይ የሆነ አይነት አማውንት አለ እንደነገርኳችሁ ከዩኒቨርሲቲ ግራጁዌት አድርጌ ለውጣ አካባቢ ስል እስከ 70,000 ምናምን አገኝ ነበር በወር ከዛ ከወጣው በኋላ ግን አዳዲስ ሰርቪሶችን ምናምን ስንጀምር ዴፊኒትሊ 100,000 አልፏል እሱ ዴፊኒትሊ 100,000 አልፏል ግን እንደነገርኳችሁ ሌሎች በጎን የሚጀምሩ ነገሮች ይችላሉ ገንዘብ ነው ስጪ ወደዛ ነው ኢንቨስት ማድረገው እና አሁን ላይ ከፍተኛ የሆነ የፋይናንስ ችግር ላይ ነው ያለሁት ፋይናንስ ላይ ፋይናንስ ማጣት ሳይሆን የፋይናንስ ባለሙያ አጥራስ ላይ ነው ያለሁት ብዙ ሂሳቦች ኮምፕሊኬትድ ሆነዋልና ለምን እንደምናገር አላቅም አክቹሊ ሜቢ እዚህ ጋር የሚያዳምጥ አካውንታንት ካለ ኮንታክት ታደርጉ ትችላላችሁ ኢሜል ስላለኝ እዛ ጋር ብዙ ስብስብ ያለ ሂሳብ አለብንና እሱን ሂሳብ ሶልቭ ማድረግ በቃ ሄዴክ ሆነብኛል ትልቅ ሄዴክ ሆነብኝ የሆነ አካውንታንቶች ይመጣሉ ቸልተኞች ናቸው ብርም ባይሰሩትምና ኤኒዌይ ብቻ እንደዛን ሲቹዌሽን ላይ ያለው ታሁን በህይወት ውስጥ የተማርከው ትልቅ ነገር ላይፍ ሌሰን እንደነው እሺ ሁለት ሶስት ለናገር የመጀመሪያው ነገር አንድ ሰው ከቆረጠ ይሄን ነገር አደርጋለሁ ብሎ ከልቡ ከቆረጠ እግዚአብሔር አላህ ዩኒቨርስ ለሱ ነገሮችን ማዘጋጀት ይጀምራል ሪአሬንጅ ይደረጋል ዓለም ላይ ያለው ስርዓት ይሄ ከህይወት የተማርኩት ነገር ነው በራሴም አፕላይ አድርጌዋለሁ በጓደኞቼም በማቃቸውም ሰዎች በቃ ይሄን ነገር አረጋዋለሁ ብሎ ዲሳይድ ስታደርጉ የሆነ አክሲደንት ይፈጠርና ውሳኔያችሁን የሚያበረታታ ነገር ታገኛላችሁ ዓለም እንደዚህ ነው የሚሰራው ይሄን አሁን ተረድቻለሁ ሁለተኛ ማንንም ሰው የሆነ ነገር ላይ ከሰራ የሆነ ነገር ላይ ሙሉ ሰዓቱን ዴዲኬት ሙሉ ኢነርጂውን ዴዲኬት አድርጎ ከሰራ የማይለወጥበት ምንም አይነት ሪዝን የለም ምንም አይነት ማንንም ሰው እዚ ነገር ላይ 10 አመት እየሰራው ነበር በቃ ሚዝረብል ሰው አድርጎኛል የሚል አታገኙ የሆነ ነገር ላይ ያን ያህል ዘመን ኢንቨስት ካደረገ ትረስት ሚ ህይወቱ ይቀየርበታል ዝም ብላችሁ በዙሪያችሁ ያሉትን ተመልከቱ ከቆሎ ቤት ከጠላ ቤት ተነስተው ትላልቅ የሆኑ ነገሮችን ታያላችሁ ከቂጣ ቤት ተነስተው የተሰሩ ትላልቅ ዳቦ ቤቶች አሉ በጊዜው የማይመስል ነገር ግን ደግሞ ስኬል የማይደረግ ነገር የለም ይሄን ተረድቻለሁ ሶስተኛ እነተኛ ለውጥ እንዲመጣ ጊዜ ይፈልጋል ምንም ያህል ብንሮጥ ምንም ያህል የሆነ ነገር ለማምጣት ብንታገልም እንኳን ልናቀርበው እንችላለን እንጂ እነተኛ ለውጦች ጊዜ ይፈልጋሉ ሶ ይሄን ማመን እኔ ፐርሰናሊ ምን አገዘኛል ኦኬ ይሄን እዚ ነገር ላይ
ትክክለኛ ለውጥ እስካይበት ድረስ ጊዜ ይፈልጋል። በትንሹ የአምስት አመት ፕላን ያለኝ ሶ የአምስት አመት ፕላን ኤክስኪዩት ሳደርግ ዛሬ ውሳኔ ላይ ካልፈጠንኩኝ እዛ አምስት አመት ላይ የሆነ ነገር ነው እየጨመርኩበት የሚሄደው። ስለዚህ ዛሬ ሆኖ ዲሲዥን ቶሎ ሜክ ማድረግ አለብኝ። አይደር ቶሎ ተሳስቼ መለሳለሁ ካልሆነ ደግሞ ተሳክቶልኝ ያቺን አምስት አመት ትንሽ ቀረብ አደርጋታለሁ። እነዚህ ሶስቱ ነገሮች የተባርኳቸው ነገሮች ናቸው ያስባለሁ። ወደፊት ያደኩ ሲሄድ አሁን ገና 24 አመቴ ነው ኦፍ ኮርስ አሁን 25 ይሆነኛል ትንሽ ወደ 30ዎች ደግሞ የጠጋው ስለሄድ ለፋሚሊ ከሶሳይቲ ጋር ያለኝ ነገር ያለኝ አመለካከት እየተቀየረ እንደሚመጣ ልተራጠርም። ከዛ ወደ 40ዎቹ 50ዎቹ ናም ደግሞ ስንል ለሀገር ላይክ ለኮሚኒቲ ለሶሳይቲው ለ ዩ ኖ ለላለው ለኢንቫይሮንመንት ማሰብ ይብራም ነገርም ይሄ የሁሉም ወንድ ልጅ አንኖር ብዬ ነው ስለማስብ ነው። 20ዎቹ በቃ አንገታችን ደፍተን የምንሰራበት ነው። ከዛ አሁን ላይ ማተርም ያረገው ገንዘብ ነው። 30ዎቹ ላይ ስንገባ ግን ማተርም ያረገው ቤተሰብ እንደሆነ እንረዳለን እያለ ይቀጥላል። ለአሁን ግን የህይወት ትምህርቶች ብዬ ማስበው እነዚህ ነው። ኦኬ በዩቲዩብ ላይ የቪዲዮ ክሬተር ሞኔታይዝ ለማድረግ ምን ያህል ጊዜ ይወስዳል? እዚህ ነገር ላይ ቪዲዮ ብሰራ ቆንጆ ነው። በተቻለ መጠን ዩቲዩብ ላይ ኦነስት ለመሆን ሞክራለሁ። ኢንካሜንም ምን ያህልም ሜክ እንዳደረኩኝ ፊልም ሳደርግ ሲሳካልኝም ኦነስትሊ ለመናገር ፈልጋለሁ። እና ዩቲዩብ ላይክ ሞኔታይዜሽኑ እንግዲህ አላቅም። እዚህ ጋር የሚሰራ ክሬተር ካለ ኦር የምታውቁት ካለ በየወሩ 1000 2000 3000 ዶላር የሚያገኝ ካለ እንግዲህ እና ደግሞ ኖታቸውን ከሆነ ማሳየት የሚችሉ ከሆነ እኔም ባየው ደስ ይለኛል። ግን በእኛ ሀገር ሁኔታ 100000 ሰብስክራይበር አለኝ። ዩቲዩብ ከጀመርኩ ቻናሌ ከተከፈተ 3 አመት ሆኗል። ሞኔታይዝ ከተደረገ ቆይቷል። ሜክ ያደረኩት ገንዘብ በጣም ትንሽ ነው። ለምሮ ቁጥሩን የማልነግራችሁ ቪዲዮ ስለምሰራበት ነው። ኤግዛክትሊ ላይክ ዳሽቦርዱን ከፍቼ ቪዲዮ ሰራዋለሁ። ግን ባለፈው 100000 የገባው ጊዜ ዩቲዩብ ስቱዲዮ ስክሪንሾት አድርጌ ስቶሪ አድርጌ ነበርና በ28 ቀን ውስጥ የሰራሁት ይታያል እዛ ላይ። ብዙ ሰው አይቶት እንደውም በጣም ተገርሞ እንደነበር ነግረውኛል። ብዙ ብር ስላልሆነ ምን ያህል እንደሆነ ቪዲዮ ሰራበታለሁ። ሞኔታይዝ ለመደረግ ምን ያህል ጊዜ ይፈጃል? እንደናንተ ኮንሲስተንሲ ነው። አሊ አብዳልን የምታውቁት ከሆነ አላውቅም፣ የሞኔታይዜሽን ክራይቴሪያውን እስኪያልፍ ድረስ 56 ቪዲዮ ነው የሰራው። 56 ቪዲዮ በጣም ብዙ ነው ጋይስ፣ በጣም ብዙ ነው። እኔ 56 ላይ ብዙ ሺህ ገብቻለሁኝ። እና ለአንዳንዱ ሰው ቀድሞ የሚሳካለት አለ። ስፔሻሊ ደግሞ የሚያወራው ነገር ልቅም ያለ ቀድሞ የተሰራ ቀድሞ የታቀደ ቀድሞ ሁሉም ነገር ኦርጋናይዝ የተደረገ ከሆነ ኢዚ ሊያልፉት ሊሄድ ይችላል። እንደኔ ግን ከስክራች ካሜራችሁን እንዲህ አድርጋችሁ የምትጀምሩ ከሆነ ስትረግል ማድረጋችሁ አይቀርም። በትንሹ እንደው ዴዲኬትድ ሆናችሁ እንኳን በሳምንት ሁለት ጊዜ ሶስት ጊዜ ፖስት እያደረጋችሁ ወራት ሁለት ወር ሶስት ወር ሜይ ቢ አራት ወር አምስት ወር ሊፈጅ ይችላል ያን ሰብስክራይበር ለማምጣት። ዝም ብላችሁ ደግሞ የሆነ የምታውቁት ሰው በሙሉ ሰብስክራይብ በማስደረግ እሱ አይደለም ፖይንቱ፣ የሆነ ሰዎች አምነውባችሁ ሰብስክራይብ ማድረግ ሲችሉ ነው። ዋጭ አውራችሁም በዛው ልክ ነው የሚጨምረው እንጂ ቪዲዮችሁን ከፍታችሁ በማደር ምናምን በነዛ አይነት ነገር አይደለም። ሰው ቅድም ያልኩት ነገር ነው፣ ታጋሽ መሆን ይፈልጋል። ይሄኛው ደስ የሚል ጥያቄ ነው። ያለህ ነገር ይገባሃል ብለህ ታምናለህ? ኮምፔርድ ቱ ዩር ኤፈርትስ ከልፋት አንጻር ያገኘው ነገር ይገባኛል ብለህ ታምናለህ ወይ? አዎ፣ ማለት የማይገባኝ ነገር አላገኘሁም። አገኘሁ ብዬ የማስበው ነገር በሙሉ በህይወት የለፋሁበትና የሰራሁበት ነገር ነው። ግን ቅድም እንዳልኳችሁ አሁን ደግሞ የምለፋባቸው ነገሮች ውጤቶቹን ወደፊት ነው የማየው፣ በአምስት ዓመት ውስጥ ነው። እና የገንዘብ ጉዳይ አይደለም፣ ይህን ያህል ገንዘብ ሜክ አድርጌያለሁ ይህን ያህል ገንዘብ አግኝቻለሁ ሳይሆን ከሆነ ጊዜ በኋላ በልፋቴ ውስጥ በኢፈርቴ ውስጥ የምፈልገውን አይነት ሰው እየሆንኩ መጥቻለሁ ወይ፣ ጠንካራ ገንዘብ ሜክ ማድረግ የሚችል ኃላፊነት መሸከም የሚችል ሰው እየሆንኩ መጥቻለሁ ወይ ነው። እና ከገንዘብ አንጻር ሳይሆን የማየው እኔ ላይክ ራሴ ላይ በማየው ለውጥ፣ ሰዎች ለእኔ ያላቸው አመለካከት ሲቀየር በማየው ነገር ውስጥ ነው ራሴን ሜዥር የማደርገው። ለእሱ ደግሞ ኤቭሪ ሲንግል ዴይ የማሳድረው ኤፈርት የማመጣው ለውጥ እኔ ራሱ ኖቲስ አድርገዋለሁ። ምክንያቱም በየጊዜው የተሻለ ሰው ለመሆን ስለሆነ የምጥረው። እና ከገንዘብ አንጻር ከሆነ የጠየቃችሁ አላቅም፣ ከገንዘብ አንጻርም ከሆነ ግን ስቲል ያገኘሁት ነገር ይገባኛል፣ ኦፍኮርስ ይገባኛል። ከዚህ በላይ ይገባሉ ብለህ ታስባለሁ? ዴፍኒትሊ ከዚህ በላይ ገና አንድ ሺህ እጥፍ ይገባኛል። ግን አሁን አይደለም። አሁን ባለኝ ግን አሁን ባለሁበት ስታተስ ግን የሚገባኝ ይሄ ነው። አዎ እነገሌ እኮ ትንሽ ሰርተው ነው እንደዚህ አይነት ነገር የሚያገኙት፣ በቀን ይሄን ያህል ሰርተው ነው እነሱ ይሄን የሚያገኙት። አይ ዶንት ሪሊ ኬር። እኔ በምሰራው እኔ ባለሁበት ዓለም በእኔ ኤፈርት በእኔ ኔትወርክ በእኔ ኮኔክሽን ችሎታ ማግኘት የሚገባኝ ነው ያገኘ ያለሁት። ፌር ነው፣ ምንም እንትን የሚባል ነገር የለም። እኔ ይህን ያህል ሰዓት እየሰራው ይህን ያህል ብር እያገኘው ሰንበዲ በቀን ሁለት ሰዓት ብቻ እየሰራ 100000 ብር ያገኛል ሰዋት ከመጀመሩ ነው ይቻለን ፌር የሆነችው። ፌር አይደለችም። ያ የመጨረሻ ጥያቄ ለዚህ ቪዲዮ
ደሴ ቅዱስ ገብርኤል ሰንበት ትምህርት ቤት ስታገለግል የተማርከው ትልቅ ለሰን ምን ነበር? አሁን ሰንበት ትምህርት ቤት የተማርከው ጥያቄ ብሎ አንድ እንትን መወሰን ይከብዳል ግን ከዚህ በፊትም ተናግረዋለሁ ህይወቴን ከቀየሩት ሞመንቶች መካከል የደሴ ሰንበት ትምህርት ቤት ያለው ያሳለፍኩት ጊዜ ነው። ምን አይነት ነገር ተማርክ? እንት ለመናገር አላውቅም። ይሄ ነገር ምን ያህል አንደርስታንድ እንደምታደርጉት አላውቅም። ምን እንደተማርኩ አላውቅም። ምን እንደቀየረኝ አላውቅም። ምን ከዛ በኋላ እንዳልጠፋ ጠብቆ እንደያዘኝ አላውቅም። እዛ ጊዜ እዛ ሞመንት ላይ ማሳለፈው ጊዜ ግን ከመታሰብ ላይ ተቀምጣለሁ ህይወቴን ቀይሮታል። እንዲህ ነው ብሎ ዲፋይን ማድረግ ነው ይከብዳል። ኦፍ ኮርስ በጣም ብዙ ትምርት እኮ ተመረናል። በየቀኑ ትምርት አለ፣ በየሰንበቱ ትምርት አለ፣ መዝሙር ጥናት አለ። በቃ ብዙ ነገር ውስጥ ኮራሳችን ኢንቨስት አድርገን እናውቃለን እንማራለን። ግን የቱ ነው ያው እቺ ነች ህይወቴን የቀየረችው ብሎ ግን ፒክ ማድረግ አይቻልም። ቢሲስ አይታወቅም። በቃ በጣም የብዙ ነገሮች ኢፌክት ነው። ኢሞሽናል ነገርም አለ፣ ስፒሪቹዋል ነገርም አለ። እነሱ ነገሮች ሲዋሃዱ ነው በጣም ስትሮንግ የሆነ ኮኔክሽን ከኔ ጋር ቢልድ ሊያደርጉ ይቻሉት እና እንዲህ ነው ብሎ መናገር ይከብዳል። ግን በሰንበት ትምህርት ቤት ቆይታዬ ከሁሉ በላይ አገኘሁት ብዬ የማስበው አንድ ነገር ጀኒውንሊ ከፈጣሪ ጋር መገናኘት ይችላለሁ። ቤተክርስቲያን ስለተመላለስኩ አይደለም፣ መዝሙር ስላጠናሁ አይደለም፣ አውደ ምሕረት ላይ መዝሙር ስላቀረብኩኝ አይደለም። ቤተክርስቲያን በመመላለስ ውስጥ ከፈጣሪ ጋር ቁጭ ብዬ በማውራት በግሌ በማደርገው ጸሎት የምር ግን ቆይኔ የፈጣሪ ልጅ ነኝ ማለት የእውነት አባትና ልጅ ነኝ እንደዚህ አይነት ቤዚክ ጥያቄ በመጠየቅ ማግኔት የሚገባኝን መልስ በትንሹም ቢሆን አግኝቻለሁ። እንደዛ እንዳረግ ደርቶኛል። የሷን መልስ ካገኘው በኋላ የትም ብገባ ምንም ውስጥ ገባ የትም በቃ ያጠፋኛል የማስበው ሲቹዌሽን ውስጥ እንኳን ብሆን ያቺ ነገር ከክሳት አስነሳኛለች እና ያ የነዛ ሁሉ ነገሮች ኢፌክት ስለሆነ እንዲህ ነው ብሎ መለየት ይከብዳል። ግን ለእኔ በህይወቴ አንዱ በጣም ጎልደን ከምላቸው ጊዜያት መካከል አንደኛው ጊዜ ነበር። ሰው ጥያቄዎችን ጨርሰናል። አይ ሆፕ ብዙ ነገር እንግዲህ መልሳችሁ እንዳገኛችሁ አልጠራጠርም። በጣም ብዙ ጥያቄ ነበር የነበረው። ፓርት 2 እንዲሰራ የምትፈልጉ ከሆነ ኮሜንት ላይ ፓርት 2 ብላችሁ ጻፉልን። አይተን የቀሩ ብዙ ጥያቄዎች ስላሉ እነሱን ወደ ፓርት እናሻግራችኋለን ማለት ነው። አይ ሆፕ ይህ ቪዲዮ አሪፍ እንደነበረ። በቀጣይ እስክንገናኝ ድረስ ቻው።